ما قلقنا قلقل نبر بالسوق ሌላ ሌላ ቤተ ክርስቲያን ውስጥ ያሉት አክቲቪቲዎች ውስጥ ነበርኩ ሰው ወደ መንፈሳዊ ነገር የሚመሩ ሰዎች ባስፈልጉንም መጀመሪያ ግን እኛ ፍላጎት ምን ሊኖርን ይገባ ለማድግ ለመስማት የምንሄድበትን መንገድ እንደማዛልቀን መጥራት ያለብን መጥላት እንዳለብን موسن يلبن موسن دال بهم بده ماوق يلبن جن عنده منجر وعنده كوسده ويم دم يوسد نرجطنيا كهون منفساوي نجر بتام قرب نو بتام قرب نو بتام قرب اندهن ياوكوت منجر لا يهركوين زم بيي وكياروك ممار جمركو بفيت مصحف قدس عند انت يجي دفتر يجي منامن قچلنا من مصفه يلني ምንም ማለት ቤቴ ለማጥናት ለመማር ፈልጊ ምንም ማለት ለምን ለመንፈሳዊ ነገር ገና ምሩ ምን አላረግም አለቃ ፍላጎት አለ ግን ልክ አንዴ ابراہیم ምን እንደሆነ መንገዱ አንዴ ካገኘው በኋላ አሁን ደሞ አንድ ለሊት ተነስቼ ልጽፍ እችላለሁ አጠገቤ መጻፍ ባላገኝ ስልክ ላይ ልጽፍ እችላለሁ እና አንድ ጊዜ መማር የሚባለው ነገር ለመንፈሳዊ ነገር አምሯችን ከነቃ በኋላ ምን ማርበት መንገድ ብዙ ለሌላ ሰው እየተሰብ ለየተመከረ ሌላ ሰው እየተነገረ ሌላ ሰው ቁጣ እየተገሰጸ እኛ ለንማር እንችላለን መንፈሳዊ ሰው ለእግዚአብሔር ነገር የነቃ ማለት እምናድግበት መንገድ ሰፊ ነው መንፈሳዊን ስንነው ወይ ለመንፈሳዊ ነገር ስንነቃ እግዚአብሔርን ለመስማት ስንፈልግ ለእድገት የሚያበቁ ነገሮች ብዙ ናቸው ብዙ ናቸው ከጓደኛ ጀምሮ ከምናገኘው ሰው ሁሉ ከምናነባቸው ጀምሮ ስንፈልግ ለመንፈሳዊ ነገር መንቀስ ስንፈልግ አንደኛው ጉዳት ያየሁት ነገር ልንገራችሁ ልክ ይሄ ሃይማኖታዊ ነገሮችን ማድረግ ቸርች ምናምን ያሉትን ነገሮች ስለምት የግል ደስታ እናገኛለ ምን መሰላችሁ ያገለግልኩ እጾማለሁ እጸልያለሁ እንደዚህ ያርኩ እቺ የግል ደስታ ተሰጠናለች እቺ የግል ደስታ ግን እነተኛ መንፈሳዊ ንጻነት አራለች ስለዚህ ካላገለግልን አታሪያ ታገለግልም ከተባለ እንጣላለን ለምን ደስታችን ያለችው እዚህ ውስጥ ስለሆነ ለግል ደስታ ሱሰኛ መሆን እንጀምራለን ለመንፈሳዊ ድገት ሳይሆን ማለት አሳልፎ የሚሰጠን ለማይገባ ነገር ነው ጤናማ ላልሆነ ነገር እኛን ለማይለውጣን ነገር ለግል ደስታ ከተሰጠን ልክ ኢየሱስ እንደሰጠው ምሳሌ ኢየሱስ የሰጠው ምሳሌ በርግጥ ስለጽድቅ ነው ግን ምን አለ የራሱ ጽድቅ አለ ሰውየው አንድ ቀራጭና አንድ ካህን ወይም ሌዋዊ ወደ ጸሎት ወጥ ወደ ቤተ መቅደስ ወጥና ሲጸልዩ ያ ስራ ካውጣሉ መባም ከፍላሉ ጾም በዘመኑ ጾም አለ قال ህጉ እንደሚያዘኝ ሁሉ ነገር አረጋለሁ ጥሩ ኮኑ ከዛ ምን አለ እንደዚህ ቀራጭ ግን ስለራረከኝ በቃ የሚደሰተው ራሱ እሱን በመብለጡ ነው ከሱ እንደተሻለ ምን በማረክ በማሰው እዚህ በቃ መጨረሻው መንፈሳዊነት መልኪያ ሌላ ሰው ምን ማረግ ነው መብለጥ እዚህ ይሄ በግል ደስታ አለ ርካታ አለ በዚህ ያድጋ ይችላል ይሄ ሊለወጥ አይችልም ሚለወጥበት መንገድ ዳሱን ያጠፋው በቃ ብቁ ነው በቅቷል ጨርሷል ስለዚህ አንደኛው ጉዳት መንፈሳዊነትን የሚወስድብን አንደኛው ጉዳት ይሄ ነው እቺ የግል ደስታ አለች እኔ የግል ደስታ ለራሳችን ብቻ እንጂ እንደሰትባት በማድረጋችን ለሌላ ሰው ምንም ረፍታና ማጣ መንፈሳዊ ደግሞ ይሁን ስንመጣ ራሳችንን ማወዳደር ማነጻጸር አይደለም እንደውም በጣም መንፈሳዊያን ይሆን ስንመጣ ሌሎች ከናንተ እንደምሻሉ ቁጠሩ እንጂ ማንንም ሰው ተወዳድሬ በልጣለሁ ሻላለሁ ምልበትን ነገር ሳይሆን መንፈሳዊነት የሚያሳድግ ወይም በመንፈሳዊነት የሚያድግ ሰው ወደዚህ ሳይሆን የሚመጣው ሌሎች ከኛ እንደምሻሉ በትህትና የምንቆጥርበት አይነት ብስለት አስተሳሰብ እናርጋለን ያሳደግን መጣል ባለፈው አንብቤዋለሁ ይሄን ጥቅስ እየተማርን እየተሰበክን
መንፈሳዊነት እንደዚህ አይደለም ባለፈውን በቢያሉ አይደለም እሱ እግዚአብሔር ያስተማሪ ነው እንትና አልኩ ድሩ አስተምራለሁ አይ ብታስተምረው አሁን ያስተማሪ ያለው እግዚአብሔር ነው እንትና አይደለም መንፈሳዊነት ሰዎች ከኛ እንደሚሻሉ መቁጠር ነው እኛ ከሰው እንደምንሻል መቁጠር አይደለም ራስን ማወዳደር አይደለም ከሌላ ሰው ጋር ወይ እኔ ብናገር ኑሮ እኔ እጭን እድል ባገኘው ኑሮ ቢሰጡኝ እኮ እንደዚህ ያርገው ነበር ይህ መንፈሳዊነት አይደለም ስለዚህ እግዚአብሔርን ነገር ሊቀበል ሊረዳው አይችልም ስለዚህ ሁልጊዜ በስጋ ደረጃ ነው የሚያስበው ነገር መበላለጥ ከዚህ በፊት ተናግረል መንፈሳዊ ነገር ላይ ሙላት ነው እንጂ ያለው መበላለጥ የለም እግዚአብሔር ሁላችንም ሙሉ ነው ያረጋን እንጂ አንዱ ካንዱ የሚበልጥበት አንዱ ካንዱ የሚያንስበት ነገር የለም ወደ መንፈሳዊነት ስንመጣ ከሙላት ነው የሚጀምረው ሁሉ ነው ግን ወደ ሰው ደረጃ ስናወርደው ቀደም ተከተል ይወጣል አንደኛ እንትና ሁለተኛ እንትና ሶስተኛ እንትና አራተኛ እንትና ከዛ ራሳችን ባወጣነው ደረጃ ራሳችን እንሰቃያ እንም ያቺን ደረጃ ካልመጣ ካልሞላን ይደረስን የበቃን ሙላት ያገኘን ስለማይመስል በምንም በምንም መንገድ አርገን መንፈሳዊነት ለእግዚአብሔር ነገር የነቃምሮ መያዝ ያ ሰው የእግዚአብሔር ነገር መረዳት ይችላል ቀሎት ይላች እስካሁን እኮ እስካሁን ድረስ ጠላቴ ምናምን ይያል እየዘመረንኩ ጎረቤት ነው እናስበው ለመንፈሳዊ ነገር አምሯችን ስላልነቀ በጣም ራሱ የሚያነሳሳን ነገር አቅም ይሰጠን ነገር አይወዱንም ብለን እናስባቸው ሰዎች ናቸው ስለዚህ የውጊያ ጸሎት አለ ከተባለ ይባላል አእምሯችን ለመንፈሳዊ ነገር ከነቃ ከሰው ጋር ምንም ይለን ኢየሱስ የሚገሉትን ሰዎች ቆሞ የሚያስተምረው ለዚህ ከሰው ጋር ምንም ይለው ነፃ ነው ነፃ ወጥቷል የሰው ፍርሃትም ከሰው ጥላቻም ነፃ ወጥቷል አይፈራቸው ንጉስ ፊት ቀርቦ አድናሃልና ሲያ አታድነኝ በጋዛ ፈቃድ ነው ነፍሴን አሳልፍ የምሰጥ ማንንም አድን ከስፈልግ ነፍሴን አሳርፋለሁ ስፈልግ ደሙን አርጋታለሁ አነሳታለሁ የራሴ ፈቃድ ንጉስም ቢሆን ችግር የለበትም መንፈሳዊ አምሮ ወይም አምሮአችን ለመንፈሳዊ ነገር በጣም የነቃ ሲመጣ ከሰው ፍርሃትም ነፃ ነውታል እዚህ አንዳንድ ምናምነውን ነገር ራሱ እንትችልች ምናረገው ለሰው ብለን ነው ምን ለምን እንደዛ ሆነ አምሮአችን የሰውን ነገር ብቻ ስለሚያስብ መንፈሳዊ ነገር ካሰብን ለሰው የሚጠቅመው እውነት ነው እኔ የቀባባውት ነገር ሳይሆን ለሰው የሚጠቅመው እውነት ብቻ እግዚአብሔር ያሰበው ሐሳብ ብቻ ስለዚህ ነው ኢየሱስ ምንም እየቀባ አይነግርም እውነትን ብቻ የሚነግረን ያዳነንም እውነት ነው ያዝናል ቅር ይለዋል ብዬ ነው እንጂ ብዙ ምነግረው ነገር ነበር አይ እያዘነም ነፃ የሚወጣበት እውነት ብናገር እውነትን መናገር የሚለው ሐሳብ ሰውን መመናጨቅ አይደለም ልክ ልኩን ነገርኩት አይ እንደሱ አይደለም እውነትን መናገር ሰው ሊታነጽ ሊለወጥ ሊቀየር የሚችልበት የእግዚአብሔር እውነት መንገር ነው ተግሳጽ ጤናማ ነው ትክክል ያልሆኑትን ነገሮች መናገር ስለዚህ ነው ቆላሲያስ ምዕራፍ 3 ላይ ሁላችንም እንይታለን
ቆላሲያስ ምዕራፍ 3 ቁጥር 1 እንደዚህ ላይ እንግዲህ ከክርስቶስ ጋራ ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ ምኞታችሁ ፍላጎታችሁ ዲዛይራችሁ ይሄ ይሁን ነው ሐሳባችሁ ምናችሁ በላይ ባለው ላይ እንጂ ምድራዊ በምድራዊ ነገር ላይ አይሁን ለምንድነው በምድራዊ ነገር ላይ እንዳንሆን ለዚህ ለምድራዊ ነገር ሞታችኋልን ማርካችሁ ህይወታችሁን ከክርስቶስ ጋራ በእግዚአብሔር ዘንድ ተሰውሯልና ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር እስከዛ ድረስ ስለዚህ ምድራዊ የሆኑትን አስተሳሰቦች እንደዚህ አይነቶቹን ነገሮች ምን አርጓቸው መጀመሪያ እኛ ሞትን አሁን ደግሞ እነሱን መግደል ነው ለመንፈሳዊ ነገር ግን አሁን መጀመሪያው ነገር እነዚህን ለመግደል እነዚህን እየታገልን አይደለም እንግዲህ አይ የምንገልበት የመጀመሪያው ነገር ፍላጎትና ሐሳብ መንፈሳዊ ሲሆን ማለት ሐሳባችሁ እሺ ዋርለን ከዛ ደግሞ ሐሳባችሁም ደግሞ በላይ ባለው ላይ እንጂ ወንድራዊ ነገር ላይ አይሁን እዚህ ሐሳብ ምንፈልገውንና ምንናስበው መቀየር አለብን አንድ ሰው መንፈሳዊ ነው ወይም ደግሞ መንፈሳዊ አስተሳሰብ አለው ምንድነው የሚያደርገን እሱ ስለሆነ እዚህ ፍላጎቱና ሐሳቡ ከተቀየረ ድርጊቱም ይቀየራል ስለዚህ እግዚአብሔርም ራሱ በእኛ የሚያደርገው መፈለግንና ዚህኛ ድርሻ ምናስበው ሐሳብ ላይ ኃላፊነት መውሰድ ይሄን አልፈልግም ይሄን ነው ፈልገው የእግዚአብሔርን ነገር ነው መለማመድ የምፈልገው ለእግዚአብሔር ነገር ነው መንቃት የምፈልገው ቢከብድም ወይም ደስ ባይለኝም ባልመርጠው ጤነኛው ግን እግዚአብሔር የነገረኝ ነው እሱን ነው መታዘዝ የምፈልገው እየወደኩ ባልችለውም በመጀመሪያ በሁለተኛውም ባልችለው በሶስተኛውም ባልችለው የሆነ ቀን ይችላል ወደ ማድረግ መጣ ለመንፈሳዊ ነገር ራሴን ስለሰጠው ዝግጁ አድርጌ ስላቀረብኩ ለመንፈሳዊ ነገር ምላሽ መስጠት ቀላል ነው ስለዚህ ሐሳባችሁ በላይ ባለው ላይ ይሁን ምክንያቱም አሁን ለዚህኛው ዓለም አርጋችኋል ሞታችኋል ሞታችኋል ማለት ተለይታችኋል ከዚህ ዓለም ጋር ህብረት የለን ከሰው ሁሉ ተለይቶ የተለየ ሐሳብን በተመለከተ የተለየ ችግር የሚገጥመው ዳግም የተወለደ ሰው ለምንድነው ለሁለት ዕቀት ነው የነቃው ለመንፈሳዊ ዓለም ለእግዚአብሔር ዕቀት ከነቃ በኋላ ቀድሞ የኖረበት ዕቀት ደግሞ አለ ያልዳነ ሰው አንድ ዕቀት ነው ያለው በቃ በዛ ነው የሚኖረው ዳግም የተወለደ ሰው ግን ስለሚቀላቅል ድብልቅልቅ ይላል ስሜቱ ራሱ አንዴ በእግዚአብሔር ነገር ላይ ይደርሳል ከዛ ዜናው ድቡ ሲያረገው ወይ ስልክ ተደውሎ የሆነ ነገር ሲነገረው እንትንቆ ቀረ እንትንቆ ተጨመረ የሚለውን ሐሳብ ሲሰማ ስለዚህ መንፈሳዊ ሰው ይታገላል በሁለት ሐሳብ የእግዚአብሔርንም እውነት ስለሰማ ስለሚያቅ መንፈሱም ለእግዚአብሔር ነገር ንቁ ስለሆነ ስለዚህ ሐሳብ ካልመረጠ ይቸግራል ሐሳብ ካልመረጠ ሁሉ ቀን ጭንቅ ይሆንበታል እዚህ የሚያምን ሰው ጉቦ ስጥ ሲባል በደስታ የሚሰጠው የሚያምን ሰው ደግሞ አይችልም ይሄንን ያመነው ነገር ስላለ ይታገላል ሌላ ያወቀው ዕውቀት ስላለ ገብቷችኋል ምን ማለት ነው አዚህ ለመንፈሳዊ ሰው የእግዚአብሔር ነገር መረዳት ስለጀመረ ደስታው ያለው የቱ ጋር እንደሆነ ስለሚያቅ ልክ ከዚህ ቹቺ የሚያደርጋት ነገር ደስታውን ተስዶልች ይረብሽዋል ራሱ ሐሳቡ ባደርጉም ራሱ ሐሳቡ አስጨንቋል ይሄ አምሮአችን ለእግዚአብሔር እውነት ንጹህ ስለሆነ ቀድሞ ዝም ብሎ
منم ساي مثلاً من نادرجو نجار أهون تككل ندال هنا أمر واتش نار أو قال نك طال لجزيها بهنك سازي ساو تعجم كتول لدبو حالا يا مجمع راجين يونس أنا تهينو كفوكات ملسو هازن ده هون بتنس أنا تناجيتو كن إين بالماوك بزو سرعتوچن هيمانوتوچن ويم درگيتوچن يلمدن كمطال كذا من سقايو راساچن باسقمطناچو سرعتوچن نا درگيتوچ نو مجمريا ميسقايون ينيان كذا دگمو لمنفساوي ادگت ويم لمنفساي نگر يتگالتن سلال هونن يهنياو بچا سلامي مسل منفساي ادگت بزيم يسو سرعت يتكتلن نو سازي ني امستامت انكدي ازي تشيرش قويتشالو اون ني ميمطاو ما 6ኛ አመቴ ነው يونا اغلغلت كار ستوي አልቀመጥም ሌላ ቦታ ሄዳለሁ ለምን የሚቆጥረው አመቱን ነው የቆየበት ነው አምስታመት 6ታመት 7 አግልግሎት እየገባ አይ ለምን እዚ ላይ አምራችን ተቀመጠ ያው መንፈሳዊ ነገር ተተን ስራቱን እየለመድን እየተማርን ስለመጣ ስራቱን እንደ እንዴት እንደለመድላሳያችሁ ስንጸሊ ራሱ መጀመሪያ የሆነ ነገር እናርጋለን ከዛ መጀመሪያ እናዘዛለን ከዛ እናመሰግናለን ከዛ እንገስጻለን አሁን ከዛ ይሄ የሆነው ምንድነው ስራቱን ነው እንጂ የለመድነው ከመንፈሳዊ ነገር ጋር ምንም ህብረት ነገሩን ነው እንጂ ምን ደግሞ ምናልባት እግዚአብሔር ይዛንቀን ይፈልገን ይሳቀን እንድንዘል ሊሆን ይችላል ስለዚህ እኛ የለመድነው ነገር ነው እንጂ ያደረግን ያለ ነው መንፈሳዊ ነገር ተቋርጠናል ሌለንበት ምንም ህብረት የለንም ልክ መንፈሳዊ ነገር ደግሞ ምን እንደሆነ ስንረዳ ደግሞ እግዚአብሔር ለኛ ያለውን ሐሳብ እዛ ውስጥ ካወቀን ያ ደስታ ያ ነው ረፍት ማለት ነው ዛሬ እግዚአብሔር ለኔ ያለው ሐሳብ ምንድነው ደስ እንዲልኝ ሌላ ነገር የለም ከዚህ ነው የሚጀምረው መንፈሳዊ የሆነ ነገር ማድረግ አለብኝ ብለን ካሰብን መንፈሳዊነት እሱ አይደለም መንፈሳዊነት ቀላል ሆኖ እግዚአብሔር ለነገረ ነገር ምላሽ መስጠት መታዘዝ እንደ ብርሃን ልጆች ኑሩ ሲል እሺ በቃ እንደ ብርሃን ልጆች ምን አረጋለሁ ኑራለሁ በቃ ነገር እንዴት ነው እንደ በፍቅር ተማላለሱ እንደ ብርሃን ልጆች እንደዚህ ያርጉ ይቀርባዮቹ ቸሮቹ በቃ አለቀ ይሄ ነው መንፈሳዊነት ቁርነን አርገን ድምጽ ካወራን መንፈሳዊነት አይደለም ቁርናና ድምጽ ነውስ ደስ ይለናል በህይወታችን እንስቃለን ነፃ ሰዎችን ሐሳቦች አንዳንዴ ሊያስጨንቁን ይመጡ ሐሳቦችን ታግለውን ጥለናቸው ከዛ ተመልሰን በደስታችን መኖርን እንጀምራለን እሱ ነው መንፈሳዊነት ይመጡብንን እንደማንም ሰው ቻሌንጅ ሊገጥመን ይችላል ችግር ሊገጥመን ይችላል እሱን ያለፈን መደሰት ከቻለን እሱን ያለፈን በእግዚአብሔር ሐሳብ ውስጥ መኖር ከቻለን እሱ ነው መንፈሳዊ ራሳችን ለእግዚአብሔር ሐሳብ ቀሉን መታዘዝ ከቻለን መንፈሳዊ ሰዎች ነን መንፈሳዊ ሰዎች ብዙ ትግል የለውም መንፈሳዊነት መንፈሳዊ ሰው ለእግዚአብሔር ነገር ቅርብ ስለሆነ ቀላል ስለሆነ ስለምንረዳው ከችግርም ከምንም ከምንም በላይ አልፈን መኖር የምንችልበትን ጥበብ እናገኛለን መንፈሳዊ ሰው ቀደም እንዳነበብነው ለእግዚአብሔር ራሱ ቀላል ነው እግዚአብሔር በቀላሉ አክሰስ የሚያደርገው መንፈሳዊ ሰው ካርናል ሲሆን ስጋዊ ሲሆን ነው ሰው አህያ ድረስ የሚወርደው ማለት አህያ እስኪናገረው ድረስ የሚሄደው ለእግዚአብሔር ነገር መስላል ስላልነቃ በቁማችን ሳንሰማ በህልም መስማት እንፈልጋለን መንፈሳዊ ሰው ምንም ቆመን እንሰማለን ችግር የለውም ጫጫታ ውስጥ ሆነን ስቴዲየም ተገኝተን እግዚአብሔር ልንሰማው እንችላለን ግን ከእግዚአብሔር ሐሳባችን ከእግዚአብሔር ሐሳብ ከተለየ ግን
ያው አምሮአችን የለመደውን ነገር ማድረግ የማይችልበት ሰዓት ስንተኛ ነው? ስንተኛ በህልም እግዚአብሔር ተናገረኝ ይላል። እሱ ራሱ ከመንፈሳዊ ሰው በጣም ስለራቀ በህልም ከዛ በነቢይ ተናገረኝ በከጉባኤ መሃል አውጥቶ ነው ነገረኝ። ታሪያም ለብቻ አልሰማት መንፈሳዊ ሰው ለእግዚአብሔር ቀላል የትም ሁን መስማት ይችላል። የትም ሁን ከውስጥሽ በደንብ እግዚአብሔር መስማት መረዳትም ትችይበት አቅም አለሽ። መንፈሳዊ ሰው ለእግዚአብሔር ሩቅ አይደለም፣ እግዚአብሔርም ለመንፈሳዊ ሰው ሩቅ አይደለም። የተፈለገው ደግሞ እዚህ አንድነት ውስጥ እንድንኖር ነው። መንፈስ ቅዱስ በእኛ ውስጥ ሆኖ የሚነግረንን እውነት በማወቅ በዛ አንድነት ውስጥ እንድንቆይ የተፈለገው። በጣም ለእግዚአብሔር እየቀረብን እንድንሄድን ወይም መንፈሳዊ እድገት ውስጥ እየዳበርን እያደግን እንድንሄድን ማወቅ የምንችለው አንደኛው ለመማር ትሁት ስንሆን ቶሎ ቶሎ እግዚአብሔር የሚነግረንን ስንሰማ ቶሎ ቶሎ ሐሳቦች ትክክል ያልሆናቸውን ሐሳቦች ስንቀይር ራሳችንን ሰው ራሱ መጥቶ ሳርመን ራሳችንን ማረም ስንጀምር ሰው ቢያርመንም ችግር የለው። ግን ይሄን አይነት ደረጃ ስንደርስ ቅርብነን ማለት ነው፣ እየሰማን ነው ማለት ነው፣ ሩቅ አይደለም። ከዛ ሐዘናችንን ቶሎ ማሸነፍ ስንጀምር ብስጭታችንን ቶሎ ማሸነፍ ስንጀምር እነዚህ ነገሮች ቶሎ ቶሎ ያለፈን መስ እንጂ መንፈሳዊ ሰው ነው። በጣም ቅርብ ነው ለእግዚአብሔር፣ ቀሎት ነው የሚያደርገው። ምንም ስፍራም ቦታም ምንም ሳይቀየርልን ነገሮችን ቀሎን ማየት ወደምንችልበት አይነት የህይወት ልምምድ እንገባለን። ስለዚህ መንፈሳዊ ለመሆን የሚወስድብን ወይ ምን ተጠየቀው ነገር ምንም የለም። አንድ ሰው ዳግም ከተወለደ ለመንፈሳዊ ነገር መንፈሱ ነቅቷል። አሁን የሚያስፈልገን አእምሮአችንን ማዘን መክፈት ነው። መንፈሳዊ መንፈስ ቅዱስ በእኛ ውስጥ ነው ትልቁ የሚያደርግልን የሚሰራልን ስራ ይሄ ነው። የእግዚአብሔርን ነገር በነፃ የተሰጠን እግዚአብሔርን ነገር እንድናውቅ ምን ማድረግ መንገር ማስተማር። እሱም ከሰማን እንደኛ መንፈሳዊ የለም። ምን መንፈሳዊ ማለት ምን ነው የምናወዳደረው አይደለም። ስለዚህ ተገርፈው ሲወጡ ደስ ይላቸው ሄዱ። ለምን? እግዚአብሔርን ሐሳብ ስለሚያውቁ እንጂ ተለዩ ሰዎች አሉ። ቁጥር 14 መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ከመንፈስ ቅዱስ ሊቀበል አይችልም። አምሮ በሌላ ነገር ስለተያዘ በዚህ ዓለም ወይም ስጋዊ በሆነ ሐሳብ ስለተያዘ ምክንያቱም እንዲህ ያለው ነገር ለርሱ ሞኝነት ነው። ለምን? ሌላ እውቀት አለ። በመንፈስም የሚመረመር ስለሆነ ሊረዳው መንፈሳዊ ያልሆነ ሰው እኛ መረዳት እንችላለን። መንፈሳዊ ሰው ግን ሁሉንም ነገር ይመረምራል፣ ራሱ ግን በማንም አይመረመርም። ያስተምረው ዘንድ የጌታ ልብ ማናወቀው፣ እኛ ግን የክርስቶስ ልብ አለን ወይም የክርስቶስ አእምሮ አለን። ምን ማለት ነው? የሱ አእምሮ፣ የሱ ሴታፕ፣ የሚያስብበት መንገድ፣ የሱ አይነት ሲስተም አለን፣ መቀበል እንችላለን። እግዚአብሔር መንፈስ የሚያወራውን ነገር መረዳት እንችላለን። እግዚአብሔር የሚያስበውን አሁን በዚህ ሰዓት ማሰብ እንችላለን። አሁን እግዚአብሔር በዚህ ሰዓት ለኛ ያለውን ፈቃድ ማወቅ እንችላለን። ስለዚህ ደስ የሚለው ነገር እኛ ከዚህ ዕውቀት የተቋረጥን ሰዎች አይደለም። እኛ ለዚህ ነገር አሁን በዚህ ቅስፈት እግዚአብሔር የሚያስበውን የሚያውቀውን ነገር ማወቅ ምን ይችላልበት
أكم علن ولاش إني على زيابير نجار روك علن روك علن ليه لازم ما توي نجرين بدهم بمن نرجال ناوك على مردات إن شل علن مردات بتشار علن يكزيابير نجار إني نجار ببزو نجار ببزو منجد مترجم إنترpret مارك شلالو تكبر لي ما هالك شلالو لمن يمن منفساوي نجار روك علنو منفساوي نجار ما يجواين سو علنو مردات إن شل بدم مردات إن شلال لزينو يبلو كده مس عفتن ساقو نزيال تمارو سو وشندي تاوقو بمنفس كدوس إيه أنت بكيت عمتو كمنفس كدوس منفس كدوس إنك تقبلوا بولا النبي ترسي ناقرو بتقبلشوا هذا النكو هذا نقرو بتقبل لمن عال تمارو منو مسوف مس عفرا سو يجرو نسوم ياقو تي تمارو سو بتشانو منو ياقو إيه أنت بقبلاقي نزيكين ساي مارو إيه أنت بكيت عقلمت كمنفس كدوس عقلمت سلازي ها مت نديت ندم تصاف بالاك كمنفس قدوس كتماركو بدن باقالو كلن نغير تشلال كلن نغير منفساوي سو يهن مردات يتشلال بزو نغير مردات نتشلال تسوت سليلا نغير سلا راساچن اغزابير بزچ قسفت يمناغرو يمياسبون ماوق نتشلال مردات نتشلال منم ميستر يلم زي مرافلة تلامي ده كزمانات بفيت إخزابير لينيا ي ي أسبوع أسكام تو ميستر ينبرون نجار كزمانات بميستر نبر آهو منار قطع غلط قطع آهو ميستر إله يعني ميستر مياك أو منفس كده سيدنا هذي ميسترونه كلنا كله آهو يعني المردات انشلا مردات انشلا إنيا يجلزيابير نجار روك عدلن بدم بيجوانا سيورا غنا قال غنا يونا سياسب سيناغر غنا يجوانا لمن يا منفس بنياوست عل يا يجزيابير غار يمن مستر بمولو يزو بجزيابير حسا وست يالون ياك ينبرو منفس اهون يتال بنياوست عل يولاتو اهون كمس اللي ياتي باشت ارقيت انيوچون أهون إخزابير ندمي ناقرن اسكاو يثنى ناقرن برا أهون ندمو بدل لاحشن من دمي هرق ندمي ناقرن ورقيت أن يهون يونا تينو أهون نسالي آل سنسالي بدم بي ناقرن بنا بزو ناقرو چننا آل بزو منقرو چننا آل عند بچا منقر يمسلا بزو منقر آل بزو عمارات آل منم تسفايل اللو ميمسلا ناقر بزو تسفايل نايلت آل